እናንተ ምን አላለሁኝ ቅዱሳን ሁላችሁም በመስመር ላይ ያላችሁ እግዚአብሔር እንደገና ጊዜና ሰዓት ሰጥቶን በእግዚአብሔር ፊት እንድንሆን እድል ስላገኘን ጌታን እንባርካለን። ሁላችሁንም ሰላም አላለሁኝ። ዛሬ ደግሞ በልቤ ውስጥ ያለውን ሐሳብ ብዙ ጊዜ ከሰዎች ጋር የምንነጋገርበትን ሐሳብ ከእናንተ ጋር አብሬ ለመነጋገር ወደዚህ ስፍራ መጥቻለሁኝ። ቃሉን አነበውና ከዛ በኋላ እንጸልያለን። መቼም አሁን ያለንበት ሁኔታ ነገሮች ሁሉ በጣም አስጊና አስፈሪ ሁኔታ ውስጥ ስላለን ያው ጸሎት ያስፈልጋልና በተቻለን መጠን በእግዚአብሔር ፊት ስለ ህዝባችንም ስለ ምድራችንም መጸለያችንን አናቋርጥም። እግዚአብሔር ደግሞ ይረዳናል። አነበዋለሁ ዮሐንስ ወንጌል ምዕራፍ 21 ላይ ከቁጥር 15 ጀምሮ እስከ 17 ያለውን ማለት ነው። እንደዚህ ይላል፣ ምሳ ከበሉ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን አለው። ሶስተኛ ትወደኛለህን ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ እንድወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ። ጌታ ኢየሱስ ክርስቶስ ይህንን ሐሳብ በሚናገርበት ጊዜ ከትንሣኤ በኋላ ለጴጥሮስ የጠየቀው ጥያቄ ነው። ለምንድን ነው ይህንን ጥያቄ የጠየቀው? ከዛ በፊት ጌታ ኢየሱስ ክርስቶስ ጴጥሮስ እንደሚወደው ሁሉ እንኳን ትተውክ ቢሄዱ እኔ ትቼ አልሄድም እያለ ብዙ ሲናገር የነበረው ጴጥሮስ ሶስት ጊዜ ዶሮ ሳይጮ በዚህ ማታ ሶስት ጊዜ ትክደኛለህ ብሎት ጌታ ኢየሱስ ክርስቶስም ክዶ አሳልፎ ሰጥቶት ነበር። እዚኛው ላይ ግን በዮሐንስ ወንጌል በምዕራፍ 21 ላይ ግን ጌታ ኢየሱስ ክርስቶስ ከትንሣኤ በኋላ ከተነሳ በኋላ ለጴጥሮስ ድጋሚ ይሄንን ጥያቄ ስጠይቀው እንመለከታለን። ድጋሚ ማለት ነው፣ ትወደኛለህ ወይ? ጴጥሮስ ሆይ ትወደኛለህ ወይ? ከዛ በፊት እኔ እወድሃለሁኝ ሁሉ ትተውክ ቢሄዱ እኔ ትቼ አልሄድም እያለ ሲናገር የነበረው ጴጥሮስ ጌታ ኢየሱስ ትወደኛለህ የሚል ጥያቄ ገና ሳይጠይቀው ማለት ነው እንደዚህ አይነት ነገር ሲናገር ነበር። አሁን ግን ጌታ ኢየሱስ ክርስቶስ ራሱን አሁን እየጠየቀ ያለው ጴጥሮስ በትክክል ኢየሱስን መውደዱን፣ ኢየሱስ ለጴጥሮስ ሁለተኛ ሰከንድ ቻንስ ሁለተኛ እድል ሰጥቶታል። ይሁዳ ሁለተኛውን እድል አላገኘም፣ ራሱን አንቆ ሞቷል። ጴጥሮስ ግን አግኝቷል። አሁን ባገኘው እድል ላይ ቆሞ ጌታ ኢየሱስ ክርስቶስ ይሄንን ጥያቄ ጠይቀው ነበር። ምን የሚል ትወደኛለህ ወይ የሚል ጥያቄ ደጋግሞ ሶስት ጊዜ ጠየቀው። በሶስተኛው እንደውም ሶስት ጊዜ ስለጠየቀው ጌታ ኢየሱስ ክርስቶስ ጴጥሮስ ምን አለ ነው የሚለው? አዘነ ነው የሚለው። አዘነ ጴጥሮስ። ለምንድን ነው ያዘነው? ደጋግሞ ትወደኛለህን የሰጠው ትእዛዞች አሉ። በእያንዳንዱ ትእዛዝ ላይ የሰጣቸው ትእዛዝ አለ። ትወደኛለህ ብሎ በመጀመሪያ በሰጠው ትእዛዝ ላይ አለ። ሁለተኛ ወድሃለሁ ሲል የሰጠው ትእዛዝ አለ። ሶስተኛ ወድሃለሁ፣ አንተ እንደምወድ ታውቃለህ ሲለው የተናገረው ነገር አለ። ስለ ፍቅሩ ሳይሆን ጌታ ኢየሱስ ክርስቶስ ስለሰጠው ኃላፊነት፣ ጌታ ኢየሱስ ክርስቶስ ለጴጥሮስ የሰጠው ኃላፊነት አለ። ያንን ኃላፊነት ጠብቅ፣ አሰማራ፣ እንዲሁም ደግሞ ጠብቃቸው፣ ግልገሎቼን ጠብቅ። የመጀመሪያ ግልገሎችን አሰማራ ነው ያለው። ከዛ ሁለተኛ ደግሞ ትወደኛለህ፣ አንተ እንደወድ ታውቃለህ ካለ በኋላ ጠቦቶቼን ጠብቅ ነው ያለው። ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ ከዛ በኋላ በጎቼን አሰማራ ነው ያለው። ይህንን ሀሳብ እንዳለ ጌታ ኢየሱስ ክርስቶስ ለዛሬም ለእኔና ለእናንተ የሚጠይቀን ጥያቄ አለ። የክርስቶስን መውደድ ወይም ደግሞ የክርስቶስን ፍቅር ሳይሆን እየጠየቀን ያለ ጌታ እሱን እንደምንወደው ሳይሆን በእርግጥ የእሱ ተከታዮች ከሆንን በእርግጥ እሱን የምንወደው ከሆነ የእሱ አፍቃሪዎች ከሆንን እንድንሆንለት የሚፈልገው ህይወት አለ። ከኔና ከእናንተ የሚጠብቀው ነገር አለ። ሁላችሁንም ሰላም ላለሁኝ።
ይህንን ሀሳብ ከመናገረው ፊት ጥቂት ደቂቃ ስለ ምድራችንና ስለ ህዝባችን እንድንጸልይ ይፈልጋለሁ። መጸለይ ስላለብን ለምን እንደው ታውቃላችሁ፣ ነገሮችና ሁኔታዎች ሁሉ አሁን ድብልቅልቅ ያለበት ሁኔታ ስለሆነ ምድራችን ህዝባችን ጸሎት ያስፈልገዋል። በእውነት ነው የምላችሁ፣ ከምናወራበት ይልቅ በእግዚአብሔር ፊት የምንበረከክበት ጊዜ ያስፈልገናል። በጣም ብዙ ተናጋሪዎች፣ በጣም ብዙ የምናወራ ሰዎች አለን፣ ግን ምን ያህል ነው ስለ ምድራችንና ስለ ህዝባችን የምንጸልየው? እንደዚህ ቢሆን እንደዚህ ቢሆን እንደዚህ ቢሆን ብለን ብዙ እናወራለን፣ በጣም ብዙ እንናገራለን። ግን እስቲ ካወራ ነው እና ከተናገር ነው ይልቅ በእግዚአብሔር ፊት ይህንን ሸክም ይዘን የቀረብንበት ጊዜ አለ ወይ? ራሳችንን ምንመዝ ነው ሚዛን ላይ እናስቀምጠውና እንየው። ለእያንዳንዱ በምድራችን ላይ ለሚደረገው ነገር ማናችንም ከተጠያቂነት አናመልጥም። ለምን ታውቃላችሁ? በምንኖርበት ዘመን ሁሉ በህይወት እስካለን ድረስ የእግዚአብሔር ቃል እኔና እናንተ ስለ ህዝባችንና ስለ ምድራችን እንድንጸልይ አዞናል። አውሩልኝ አይደለም ያለው ጌታ፣ በፊቴ ራሳችሁን አዋርዳችሁ ብትጸልዩ ነው ያለን። ሼር አድርጉት ለብዙዎች እንዲደርስ። ብዙ ተናጋሪዎች ስላለን፣ በጣም ሚዲያውን ያጣበበ ብዙ ተናጋሪዎች ስላለ አንዳንዱ ወንጌልን እሰብካለሁ ብሎ ወንጌልን መስበክ ትቶ ወደ ፖለቲካው ዓለም ስለገባ ያ አይደለም ዋናው አጀንዳችን። በምድር ላይ ስንኖር ሁልጊዜ የምንለው ነገር አለን አይደል? በመጨረሻው ዘመን ፍቅር ይሆናል፣ ጦርነት ይሆናል፣ እንደዚህ ይሆናል፣ እንደዚህ ይሆናል። የእግዚአብሔር ቃል ግልጽ አድርጎ ነግሮናል። ግን ያ ነገር በእኔና በእናንተ እንዲሆን ነው ወይ የእግዚአብሔር ቃል የነገረን? ፍቅር ይቀዘቅዛል ብሎ ነግሮናል። በእኔና በእናንተ ፍቅር መቀዝቀዝ አለበት ወይ? በምድር ላይ የሚሆነውን ነገር እንደሚሆን መጽሐፍ ቅዱስ አስቀድሞ ነግሮናል። ጦርነት እንደሚሆን ነግሮናል። ወንድም በወንድሙ ላይ እንደሚነሳ ነግሮናል። የመጨረሻው ዘመን ሳይ ስለሆንን ይሄ ሁሉ ሆኖ ግን ይሄ ነገር በእኔና በእናንተ መፈጸም አለበት ወይ? በጣም ሁልጊዜ የምፈራውና የሚያስደነግጠኝ ነገር ምን እንደሆነ ልንገራችሁ። ይሁዳ አስቀድሞ ጌታ ኢየሱስ ክርስቶስ አሳልፎ ጌታን ኢየሱስ ክርስቶስን አሳልፎ እንደሚሰጥ በትንቢት ተነግሯል። ግን የትንቢቱ መፈጸሚያ ለምን ይሁዳ ሆነ? ለምን ሌሎቹ እንዲሆኑ አልተፈለገም? ይሄማ ተጽፏል፣ ይሄማ ሆኗል፣ መጽሐፍ ቅዱስ እንዲህ ብሏል፣ ወንድም በወንድሙ ላይ ፍቅር ይቀዘቅዛል፣ ጦርነት ይነሳል፣ እንደዚህ እንደዚህ ብሎናል ብለን እንናገራለን። እውነት ነው፣ ቃሉ ነግሮናል። ግን የቃሉ የትንቢቱ መፈጸሚያ እኔና እናንተ መሆን የለብንም። ፍቅር ይቀዘቅዛል ካለ በእኔና በእናንተ ፍቅር እንዲቀዘቅዝ አይፈልግም። ወንድም በወንድሙ ላይ ይነሳል ብሎ እግዚአብሔር ቃል ነግሮናል። እኔና እናንተ ወንድምና እህታቶች ወንድም በወንድም ላይ መነሳት የለብንም። የትንቢቱ መፈጸሚያ መሆን የለብኝም። አንተ የትንቢቱ መፈጸሚያ መሆን የለብህም። ፍቅር በአንተ ሊቀዘቅዝ አይገባም። ጥላቻ እንዲነግስብህ አይገባም። የተነገረውና የተጻፈው ከዛ ነገር ራሳችንን እንድንጠብቅ የተነገረው ትንቢት የተባለው የተነገረው ስለ እያንዳንዱ ዘመን በዘመን ላይ ስለሚፈጸመው ነገር የተነገረው በእኔና በእናንተ እንዲሆንብን አይደለም የተጻፈልን። እንዳይሆንብህ ነው፣ እንዳይሆንብኝ ነው እህቴ፣ በአንቺ ትንቢቱ እንዳይፈጸም ነው። ጌታ ኢየሱስ ክርስቶስ ታልፎ እንደሚሰጥ ትንቢት ተነግሮ ነበረ። በልብሱ ላይ ዕጣ እንደሚጣጣሉ ትንቢት ተነግሮ ነበረ። የትንቢቱ መፈጸሚያ የሆነው ይሁዳ ራሱ ይሁዳ ምን ሆነ? የትንቢቱ መፈጸሚያ ሆነ፣ የራሱ ደቀ መዝሙር። ዛሬም ለእግዚአብሔር ሕዝብ ማስጠነቀቀው የእግዚአብሔር ቃል የተነገረውን ትንቢት ተፈጻሚ በእኔና በእናንተ እንዲሆን አታድርጉት። በትንቢቱ ውስጥ የተነገረው የእግዚአብሔር ቃል ፍቅር ይቀዘቀዛል ብሎ ነገራችሁ አይደለ? የቀዘቀዘው ፍቅር በአሕዛብ ይቀዝቅዝ እንጂ በእኔና በእናንተ እንዲሆን አይገባም። ለምን? አስቀድሞ ነግረናል። ፍቅር ይቀዘቅዛል ብሎ ስለነገረን ማለት ነው። ወንድም በወንድሙ ላይ ይነሳል ብሎ ነገረን። እኔና እናንተ በወንድሞቻችን ላይ ተነስተን ጠላት ጦረኛ ሆነን መገኘት የለብንም። ትንቢቱ ተፈጻሚ በእኔ እንዳይሆን ማለት ነው፣ በእኔ ላይ ትንቢቱ እንዳይፈጸም። ስለዚህ ስለ ምድራችን እንጸልያለን። ጸልዩ ነው የተባልነው። ስለ ህዝባችን ጸልዩ ነው የተባለው። ለጥቂት ደቂቃ እንጸልያለን። ወደ መልእክቴ ከመሄደ በፊት ለምን ውስጤ በጣም በምሰማውና በማየው ነገር ውስጤ በጣም ያዝናል። ግን ምንም የምናደርገው ነገር ባይኖር የምናደርገው ግን አንድ ትልቅ ኃይል አለ፣ ጸሎት።
ሁሉን ወደሚችለው ሁሉን ማድረግ ወደሚፈጽመው ወደ እግዚአብሔር ማቅረብ ግን እንችላለን። ማንንም የማይወስድብን ሰማያትን ሊዘጋ የማይችል መንፈሱን በውስጣችን ሰጥቷል። እንድንማልድ እንድንቃትት በእግዚአብሔር ፊት እንድንጮ እግዚአብሔር ሁሉን ማድረግ እንደሚችል እግዚአብሔር ሁሉን መፈጸም እንደሚችል ቃሉ ስለነገረን በእግዚአብሔር ታምነን እንጸልያለን። እኔ አምናለሁ እግዚአብሔር በመድራችን ላይ የታየውን ጭላንጭል ተስፋ እንዳለ ምድራችን ህዝባችን ተስፋ እንዳለው አስበን በእግዚአብሔር ፊት ያመሰገነው እግዚአብሔር ፊት የጾኖ ጾናችን ተሰማ ብለን ያለቀስንባቸውን ወራቶችና ዘመናቶችን በደስታ እንዳስፈነጠዘን ከዚህ በኋላ ቀጣይነት ያለው ዘመን በቀጣዩ ዘመን ላይ እግዚአብሔር መልካም ነገር በምድራችንና በህዝባችን አድርጎ የእግዚአብሔር ስም ሲከብር ማየ ስለምንናፍቅ ጸልያለን። አባቶይና መሰግነዋለን። አንድ ተስፋ ሰጥተህናል። አንተ በአንተ ስም የምንጸልየውን ጸሎት ሁሉ እንደምትሰማ ጸልዩ፣ ትጉና ጸልዩ፣ ሳታቋርጡ ጸልዩ፣ በስሜ ጸልዩ ብለሃል። ዛሬ በስምን ጸልያለን። በህዝባችንና በምድራችን መካከል የገባውን እግዚአብሔር ሆይ ክፉውን ዘር ሞትና እልቂትን የሚያውጀውን ጥፋትን በምድሪቷ ላይ የሚያውጀውን የሞትን አዋጅ የሚሽር የእግዚአብሔር ክንድ በምድራችን እንዲገለጥ ህዝባችን በአንድ ልብና በአንድ መንፈስ በአንተ ጸጋ እግዚአብሔር ሆይ ህዝባችን እንዲበረታ እንዲትያዝ እንዲደጋገፍ በኢየሱስ ስም እንጸልያለን። ጥላቻን ከምድራችን ላይ የሚያስወግድ ዘረኝነትን የሚያስወግድ ያንተ መንፈስ እግዚአብሔር ሆይ የህዝቡን ልብ እንዲያጥብ እንጸልያለን። ይቻላል እግዚአብሔር ሆይ ነገስታቶችን መሪዎችን ሁሉ በመንፈስ እንድትዳስስ አንተ እንድትገዛቸው አንተ እንድትቆጣጠራቸው ይልቁንም ቃልን እናውቃለን የሚሉ እግዚአብሔር ሆይ ከቃል ጋር አብረናለን የሚሉ ባለስልጣኖች ቃልን ይዘናል የሚሉ ባለስልጣኖች በመንፈስ እንዲመሩ በኢየሱስ ስም ጸልያለሁ። ከሚነዳቸውና ከገዛቸው ባሪያ ሊያደርግ ህዝቡን እግዚአብሔር ሆይ ከሚወጣ ከጠላት አጀንዳ እንዲርቁ በናዝሬቱ በኢየሱስ ስም እንጸልያለን። በምድራችን ውስጥ ያለውን መርገም የሚሰብሩ እግዚአብሔር ሆይ የክብር መንፈስ በላያቸው ላይ እንዲመጣ እንጸልያለን። የዘላለም አምላክ እግዚአብሔር ሆይ ህዝቡን ወደ አንድነት ህዝቡን ወደ ፍቅር ወደ መተሳሰብ የሚያመጡ እንድታደርጋቸው በምድራችን ያሉ መሪዎች እግዚአብሔር ሆይ አንተን የሚፈሩ እግዚአብሔር ሆይ አንተን የሚያከብሩ እግዚአብሔር ሆይ አንተን የሚወዱ ሆነው ለህዝባቸው የሚኖሩ እንዲሆኑ በኢየሱስ ስም እንጸልያለን። ነገስታትን ልብ እንደወደድክ የምትቀይር አንተ ስለሆንክ የመሪዎችን ልብ እንደወደድክ ወደ ፈለግከው የምታዘነብል አንተ ስለሆንክ ቃልን እንዲህ ብሎ ነግረናል። እግዚአብሔር ሆይ አንተ ከተማን ካልጠበክ ጠባቂው በከንቱ ይደክማልና በናዝሬቱ በኢየሱስ ምድራችን እንድትጠበቅ በአንተ ህዝባችን በአንተ እንዲጠበቅ እግዚአብሔር ሆይ ምድሪቷ ለበረከት እንጂ ለመርገም እንዳትሆን ህዝቡ ለበረከት እንጂ እግዚአብሔር ሆይ ለመርገም እንዳይሆን በናዝሬቱ በኢየሱስ ስም እንጸልያለን። የህዝባችን ጉብኝት ይፍጠን። የህዝባችን በረከት ይፍጠን። የሚያነካክስ እግዚአብሔር ሆይ በህዝቡ መካከል ጠብን የሚዘራ መርዘኛ መንፈስ በኢየሱስ ስም የተዋረደ ይሁን። ስፍራና ቦታ አያግኝ በናዝሬቱ በኢየሱስ ስም እጸልያለሁ። ዛሬም እግዚአብሔር ሆይ ዛሬም በናዝሬቱ በኢየሱስ ስም ቀን ከሌሊት የሚያደቡ በህዝቡ መካከል ጦርነትን የሚያውጁ በወንድሞች መካከል ጠብን የሚዘሩ ክፉ የክፉ ሰራተኞች በናዝሬቱ በኢየሱስ ስም ሩጫቸው መንገዳቸው ሁሉ ጨለማና ድጥ ይሁን፣ አይከናወንላቸው። ክፉ ምክር በምድራችንና በህዝባችን ላይ አይከናወን በኢየሱስ ስም። የሚመከረው የጠላት ምክር አይከናወን በኢየሱስ ክርስቶስ ስም። የፈረሰ ይሁን። የሰዎችን ልብና መንፈስ በመንፈስ እግዛው እግዚአብሔር ሆይ ኢትዮጵያን ሀገራችንን ኤርትራን ሀገራችንን ህዝባችንን እግዚአብሔር ሆይ ወደ አንድነት ወደ ፍቅር ወደ መተሳሰብ በአንተ ፊት ወደምንታወቅበት መታወቂያ ወደ አንድነት በመንፈስ አንድ እንድታደርገን አንተ አንድ አዳምን ፈጠርክ እንጂ ብዙ አዳሞችን አልፈጠርክም። አንድ አዳም ነው እግዚአብሔር ሆይ በምድር ላይ ያለው እግዚአብሔር አባት ሆይ በናዝሬቱ በኢየሱስ ስም ይህ እውነት እንዲገባን ይልቁኑ ተምረናል ለምንል ሰዎች ይልቁን አውቀናል ለምንል ሰዎች አይምሯችንን መንፈሳችንን ለአንተ ለቃል እንድናስገዛ እንድትረዳን በኢየሱስ ስም እጸልያለሁኝ። ጥላቻን፣ ከንቱ ንግግርን፣ ክፉ ንግግሮችን፣ ወደ ሰዎች ልቡ ሰርጾ የሚገባ መርዝ ቃሎችን፣ በሚዲያ የሚነገሩ ክፉ መርዞችን በናዝሬቱ በኢየሱስ ስም በሰው ልብ ውስጥ አይሰንብት። በናዝሬቱ በኢየሱስ ስም በሰው ልብ ውስጥ አይሰንብት። ቃል ግን ይሰንብት። ቃል ግን እግዚአብሔር ወይ በእያንዳንዳ
በራሳችን ላይ ያይል እከልየ እንዲተናገረ ብለን በሳውየው ንግግር ውስጥ ራሳችንን እንዳናሰነብት እግዚአብሔር ሆይ በቃል ግን እንድንሰነብት በእውነት ግን እንድንሰነብት ያንተ የተነገረውን ቃል እንድናሰላስለው በመንፈስ እንድንነሳ እንድትረዳን በኢየሱስ ስም ጸልያለሁኝ። ድካማችንን አግዝ። ደካሞችን መርጣልና ከድካማችን ይልቅ መንፈስስ ያይላይተናልና በናዝሬቱ በኢየሱስ ስም ለህዝባችን ይንን ጠይቃለን፣ ለቤተ ክርስቲያን ይንን ጠይቃለን። መንፈስ ቅዱስ ህዝባችንን፣ ምድራችንን፣ ቤተ ክርስቲያንን፣ አገልጋዮችን፣ መሪዎችን ሁሉ በመንፈስ ግዛ። እግዚአብሔር አባት ሆይ የፖለቲከኛ ተናጋሪዎች መርዝን፣ ጦርነትን የሚያውጁ በህዝቡ መካከል ጠብን የሚዘሩ ዛሬ በናዝሬቱ በኢየሱስ ስም ያንተ ፍርሃት ይውደቅባቸው። እግዚአብሔር ሆይ ያንተ ፍርሃት ይውደቅባቸው። ከክፉ ንግግራቸው፣ ከክፉ አመጻቸው እንዲመለሱ በኢየሱስ ክርስቶስ ስም ከእኔነት መንፈስ እንዲወጡ ህዝብን የሚያቅፍ ህዝብን የሚይዝ እግዚአብሔር ሆይ አጀንዳ ይዘው እንዲገለጡ በኢየሱስ ስም እጸልያለሁኝ። አንዱን እየገፉ አንዱን ከፍ የሚያደርግ የሚያኮስስ በናዝሬቱ በኢየሱስ ክርስቶስ ስም ይህ መርገም ከምድራችን ላይ ይሻር። ሰላምን እናውጃለን፣ ፍቅርን እናውጃለን። ጸጋና በረከት ይብዛ በምድራችን ላይ። ክብር ላንተ ይሁን። ስለሰማን እናመሰግናለን በናዝሬቱ በኢየሱስ ስም አሜን። እግዚአብሔር አምላክ የተባረከ ይሁን። እንጸልያለን ባገኘነው ጊዜ ሁሉ የቆመ ትውልድ ታውቃላችሁ፣ አንድ ስፍራ ላይ ብቻ የቆመ ትውልድ እልፍ በሉ። በአንድ ነገር ላይ ብቻ አትቁሙ። እግዚአብሔር ሊሰራ ያሰበው ነገር እያለ እኛ ግን አንድ ቦታ ላይ ቆመናል። በዚህ ሳምንት ውስጥ የሚመላለሰው ቃል የነበረው አትቁሙ፣ ሂዱ፣ እለፉ፣ ተሻገሩ። አንድ ነገር ላይ ስታክ ያደረገ ታውቃላችሁ፣ የዛገ ነገር አንድ ነገር ላይ ቆሞ ምንም የማይንቀሳቀስ የማይሰራ ግን እዛ ነገር ላይ ብቻ ምን ያለ የቆመ እለፉ። ከሚያቆማችሁ ነገር ውስጥ ውጡ። እግዚአብሔር በስራ ላይ ስለሆነ እግዚአብሔር ከሚሰራው ከእግዚአብሔር ጋር አብረን ሰራተኞች እንሆን። እግዚአብሔር እየሰራ እያደረገ እኔና እናንተ ግን በአንድ ነገር ላይ ቆመናል። ማለፍ ሲገባን፣ መሄድ ሲገባን፣ መውጣት ሲገባን፣ ካለንበት ነገር ውስጥ ከመንደርተኝነት ውስጥ መውጣት ሲገባን የቆመ ትውልድ በናዝሬቱ በኢየሱስ ክርስቶስ ስም ይሄ የቆመውን ትውልድ የሚያንቀሳቀስ የመንፈስ ቅዱስ እሳት ያገኘን። እያንዳንዳችን ቆመናል ቆመናል። ማለፍ አልቻልንም፣ መሄድ አልቻልንም፣ መስራት አልቻልንም፣ ግን በአንድ ነገር ላይ ቆመናል። እለፍ የእግዚአብሔር ሕዝብ። እናንተ ካህናቶች የእግዚአብሔርን ክብር የተሸከማችሁ እለፉ፣ ሂዱ፣ አትቁሙ። አንድ ነገር ላይ ስታክ አድርጋችሁ አትቁሙ፣ ሂዱ። አሁን የምንቆምበት ሳይሆን እግዚአብሔር እየሰራ ስለለ ከእግዚአብሔር ጋር አብረን የምንሰራበት ሰዓት ነው። በአንድ ነገር ላይ የቆመ ትውልድ፣ በአንድ ወሬ ላይ የቆመ ትውልድ፣ በሰማው ነገር ላይ የቆመ ትውልድ፣ የማይንቀሳቀስ በዛ ነገር ውስጥ የሚሰነብት በናዝሬቱ በኢየሱስ ስም ይህ መንፈስ ይወጋ። በቆመበት የሚያረጅ የሚሻግት የሚዝግ መሄድ ሲቻል መሮጥ ሲቻል ማምለጥ ሲቻል በአንድ ነገር ላይ እሳት አድርጎ ቆሟል ትውልዱ። ማለፍ ይቻላል እኮ መሄድ እኮ ይቻላል። ይሄ ነገር ለእኔ አይመጥነኝም ማለት ይችላል፣ ግን በአንድ ነገር ላይ እሳት አድርጓል ህዝቡ። እለፍ፣ ሂድ፣ ውጣ። ካለህበት ከቆምክበት ውስጥ እንቅስቃሴ ጀምር፣ ተራመድ፣ ተንቀሳቀስ። እንዳረጀ ዛፍ ውስጡ ብል እንደበላሁ አንድ ቀን መውደቅን አትጠባበቅ። እንደቆመ ምንም ስራ እንደሌለው ህይወት እንደሌለው አትሁን። አንተ የእግዚአብሔር ህዝቡ እግዚአብሔር ሕያው ያለ ህይወት ያለው ቃል ያለው መንፈስ ያለው እግዚአብሔር የሚንቀሳቀስ እግዚአብሔር ትውልዱ ቆሟል ነው የሚለው። በአንድ ነገር ላይ የቆመ ትውልድ እለፉ። ከቆምንበት እንውጣ። ምንም መስራት የማይችል ምንም ማድረግ የማይችል ነገር ግን በአንድ ነገር ላይ ስታክ አድርጎ ያንን ነገር ሲያውጠነጥን የሚውል ይገባችኋል ምን እንደምላችሁ?
አልተሰማችሁም እንዴ? የቆመ ትውልድ ተንቀሳቀስ። ከወሬ ትጥቅን በመትፈታበት በዚህ በወሬ ልብን እየራክ በጥላቻ ውስጥ በዘረኝነት ውስጥ በክፋት ውስጥ በአመጽ ውስጥ ቆመሃል። ያገሬ ህዝብ የምድሬ ህዝብ እግዚአብሔር እየሰራ ነው። ከእግዚአብሔር ጋር አብረ የምትሰራ ትውልዱን እልፍ በሉ። ከመንደርተኝነት ውስጥ ወጡ። ከጥላቻ ውስጥ ወጡ። ከዘረኝነት ውስጥ ወጡ። ከአድመኝነት ውስጥ ወጡ። እግዚአብሔር እየፈለገህ እኮ ነው። እግዚአብሔር እኮ አንቺን እየፈለገሽ ነው። በሚሰራበት ጊዜ ከእሱ ጋር አብረት ሰራተኛ እንድትሆኝ የሚጠበቅ ትውልድ ስላለ ልታሰማራው የሚገባ አገልግሎት ከክርስቶስ የሰጠ ነገር ስላለ ነገር ግን ቆመሃል። ነገር ግን ቆመሻል። ማለፍ አልቻልሽም። መሄድ አልቻልሽም። በአንድ ነገር ላይ ዝገሽ ቆመሻል። ዝገትን የሚያስወግደው ጌታ ከዛ ክበት ነገር ውስጥ ሊያወጣ ስለፈለገ የቆመውን ትውልድ መቀስቀስ ፈልጓል። ንቃ፣ አትቁም፣ ሂድ፣ ተራመድ። ኤልያስን እንዲህ ነበር ያለው፣ በቃ ኤልዛቤል ልታጠፋኝ ነው፣ አባቶቼ እንገላለች፣ እኔን ደግሞ ልትገላኝ ነው ብሎ በዋሻ ውስጥ ተኝቷል። ተነስ፣ ንቃ፣ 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 ኤልያስ ንቃ፣ ተነስ። አነቃው። የምትሄድበት መንገድ ሩቅ ነው አለው። ስለዚህ ምን በላለ? ተነስና ብላ። የምትተኛበት ሰዓት አይደለም። የምታንቀላፋበት ተስፋ ቆርጥ የምትቀመጥበት ዘመን አይደለም። ዛሬ የምነግራቸዋለሁ በእግዚአብሔር መንፈስ ውስጥ ሆኜ፣ ዛሬ በተኛንበት በተቀመጥንበት ተስፋ እየቆረጥን የምናየው ነገር አዝጎን፣ የምንሰማው ነገር አደንዝዞን፣ በተቀመጥንበት ስፍራ ምንም ተስፋ እንደሌለ አስበን ከሆነ እነግራቸዋለሁ በእግዚአብሔር መንፈስ ሆኜ፣ ምንሄድበት መንገድ ሩቅ ነው። ተነስ፣ ተነሺ። ሩቅ መንገድ ነው የምትጓዙ። እግዚአብሔር እየሰራ ያለው በስራ ላይ ያለው እግዚአብሔር አልቆመም፣ ስራውን አላቆመም። በዘመናት መካከል እግዚአብሔር አልደከመም፣ ዛሬም እየሰራ ነው። ማን ነው ከእሱ ጋር የሚሰራ? እንደዚህ አለው። ምሳ ከበሉ በኋላ ኢየሱስ ስምዖን ጴጥሮስን እንደዚህ አለ ይላል፣ የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? ከየትኞቹ ይልቅ ሲል ካጠመዳቸው ከያዛቸው በመረብ ውስጥ አስገብቶ መጎተት እስኪያቅተው ድረስ ከጠራቸው ከብዙ ጓደኞቹ ጋር ይዟቸው ከወጣው አሳ ይልቅ ምን ማለት እንደሆነ ታውቃላችሁ? የምንወዳቸው ብዙ እንደውም ሰው ሁሉ ተባብሮን ወይኔ ያላት ነገር ተብሎ አፍቅረን የያዝናቸው ብዙ ነገሮች ቢኖሩ በዛ ነገሮች ውስጥ መካከል ኢየሱስ መጥቶ እኔና እናንተ ከዚህ ይልቅ እኔን ትወጅኛለሽ፣ ከዚህ ይልቅ እኔን ትወደኛለህ ቢለን ምንድን ነው የምንሰጠው መልስ? ኢየሱስ ክርስቶስ ሰዎችን የመጀመሪያ ጥሪ ሲያደርግ ተከተለኝ ነው ያለው። ተከተለኝ። ኢየሱስን የተከተለ ሰው ኢየሱስን የያዘ ሰው የትም አይወድቅም። ስጋት የለውም። ገደል ውስጥ ያስገባኝ ይሆን እንዴ? አንዳንድ ሰዎች እየተከተልከኝ ና ይላሉ። እስፔሻሊ መኪና ይዘው ከኋላ የተከተለኝን አድራሻውን አሳያለሁ ብለው ይጠፉባቸዋል። ታውቃላችሁ፣ አንዳንድ ሰዎች መኪና ይዛችሁ እየነዳችሁ እያለ አድራሻው ሲል በቀኔን ተከተለኛ ተከታትለን እንሂድን አብረን እንመጣለን። አውላላ ሜዳ ላይ ሃይዌይ ላይ ሊጠፉባችሁ ይችላሉ። እነሱ በሀይል ስፒድ ሲነዱ እናንተ እነሱን እየተከተላችሁ በነበራችሁበት ጊዜ መሀል ላይ መኪና ሊገባባችሁ ይችላል። ትጠፋለ፣ ትደናበራላችሁ፣ ስልክ ታነሳላችሁ፣ የት ነው ያለኸው፣ ተጠፋፍተናል፣ ተጠፋፍተናል እንላለን። ጌታ ኢየሱስ ክርስቶስ ግን ተከተለኝ ብሎ የሚጠፋብህ አምላክ አይደለም፣ ወይም ደግሞ ሀይሉን ስፒዱን ጨምሮ ከአንተ የሚሰወር አምላክ አይደለም። ተከተለኝ ካለት እስከ መጨረሻው ድረስ ስትደክመው ደከመኝ ስትል ከጎን ቆሞ ድካምን እያገዘ በመንፈስ እያነሳ ወደ ብርታቱ ወደ እሱ ሀሳብ የሚመራ ዛሬ ጌታ ኢየሱስ ክርስቶስ ተከተለኝ ብሎ የጠራን ትውልዶች፣ ቃሉንና መንፈሱን የሰጠን ሰዎች ኢየሱስን ከመከተል ፊታችንን ዞር ያደረግንበት ነገር ምንድን ነው? የያዝናቸው የሰበሰብናቸው ሀብታችን ንብረታችን ወደ ቀድሞ ትውልዳችንን ልንታደግበት እንችላለን ብለን ወደ ያዝናቸው ሀሳቦቻችን ተመልሰን ከሆነ ጌታ እንዲህ የሚል ጥያቄ አለው፣ ከነዚህ ይልቅ አብልጠ ትወደኛለህ ወይ? ለምን እንደሆነ ታውቃላችሁ? እሱን የወደደ
ሰው ትቶት ኢየሱስን የወደደና የተከተለ ሰው ትቶ ሊሄድ የሚገባው የህይወት መርሆ ስላለው ጌታ እሱን ነግራችኋለሁ ምን እንደሆነ ዛሬ ያቃተን ማለት ነው እኔና እናንተ ያቃተን መተው ያቃተን መራቅ ያቃተን ኢየሱስን ከመከተል ወደ ኋላ እንድንመለስ ያደረገን ለአንዳንዶቻችን ዘረኝነት ሊሆን ይችላል ቃሉን ያወቀን ነገር ግን ከቃሉ ይልቅ ዘረኝነት የበለጠብን ሰዎች ከኢየሱስ ፍቅር ይልቅ ኢየሱስን ከመውደድ ይልቅ ከነዚህ ሁሉ ይልቅ ትወደኛለህ ወይ ጠይቁት ራሳችሁን ያለኝ ነገር ከያስኩት ነገር ከዚህ ነገር ውስጥ እኔ በእርግጥ ኢየሱስን ወደዋለሁ ወይ በሚገባ ኢየሱስን አውቀውት ተራታውት እንደሄዱ ስለፈለገ ጌታ እንዲያላቸው በማቴዎስ 28 19 እስከ 20 እንደዚህ አለ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ተከተለኛለሁ ጌታ እስከ ዓለም ፍጻሜ ይሄ ዓለም እስከሚያልፍ እስከ ፍጻሜው ድረስ እንደማይተዋቸው ነገር ግን ምን ማለት አለባቸው እሱ ያዘዛቸው እሱ የሰጣቸው ከሱ ካላቸው ነገር ኢየሱስን መውደዳቸውን ኢየሱስን ማፍቀራቸውን የሚያሳየው እሱ የሰጣቸው ትእዛዝ በማድረጋቸው ነበር እሱ የሰጣቸው ካደረጉ እስከ ፍጻሜው ድረስ የሚሄዱ ከሆነ እሱም እስከ ዘላለም ድረስ እስከ ፍጻሜ ድረስ ከነሱ ጋር ሆኖ እንዳለ ይነግራቸዋል እንደማይተዋቸው የመጀመሪያስ አድራ የኛ አደረ የተሰጠ ነገር ምንድነው ብትሉት ሰዎችን ተከታዮች ሳይሆን ክርስቶስን ተከታዮች እንድንሆን ነው ኢየሱስን መከተላችን የሚያሳየው ምንድነው ተቀላጩ መውደዳችንን ነው እኔ ዛሬ ፈልግ ያጣው ሰው ምንድነው ብትሉ ኢየሱስን የሚከተል ትውልድ ፈልግ ያጣው አጥቻለሁ ራሴንም እየጠየቅኩ ነው በእርግጥ ኢየሱስን ተከትየዋለሁ ለምንድነው ተቀላጩ ኢየሱስን ተከተሉ የሚባሉ ሰዎች ክርስቶስን የሚወዱ ሰዎች ናቸው ክርስቶስን የሚወዱ ሰዎች ደግሞ ክርስቶስ የሚወደውን ነገር የሚያደርጉ እንጂ ክርስቶስ የሚወደውን ነገር እየጠሉ ተቃዋሚ ሆኖ የሚነሱ አይደሉም ስለዚህ ዛሬ ራሳችንን እንጠይቅ በእርግጥ እኔ ክርስቶስን መከተል ሰው ነኝ ክብር የሆነውን እግዚአብሔርን ቃል እየገልጠው እያስተማሩልን እየሰበኩልን ግን ክርስቶስን ተከታዮች እንደሆኑ ተናግረው ነገር ግን ምን የላቸውም ኢየሱስን የሚወዱበት ፍቅር የላቸውም ኢየሱስን የወደደ ሰው ወንድሙን ይወዳል ኢየሱስን የወደደና ያፈቀረ ሰው ሌላውን ይወዳል የሚጠላ አይደለም ሌላውን የሚራገም አይደለም ሌላውን በቁጣና በስድብ የሚያጥለቀልቅ አይደለም እኔ በጣም ይገርመኛል ወዳለው እኔ ክርስቶስን ተከታይ ነኝ ክርስቶስን ወዳለው የሚሉ ሰዎች ዛሬ ግን በተለያየ ነገር ውስጥ ሰሞኑን እንደምናየው ሚዲያም ያናፍስ ነገር አለ አይደለ በቋንቋ እኚህ ሰው ትልቅ ሰው ናቸው አይደለ ከሁሉ ነው የሚያስደንቀኝ ነገር ምንድነው ታቃላችሁ የእግዚአብሔርን ቃል የሚያቁ ሰዎች ናቸው ግን ክርስቶስን እንደማያውቁት ክርስቶስን እንደማይከተሉ እስኪገባኝ ድረስ ፍቅሩ የክርስቶስ ፍቅር በውስጣቸው እስከሌለ ድረስ ወንድሞችን ሊወዱ አይችሉም ሌላውን ወገን ሊወዱ አይችሉም ከዘራቸው ውጪ ሌላ ዘር ሊወዱ አይችሉም እኔ አህዛብ ቢጠላ ምንም አይደንቀኝም ታቃላችሁ ለምንድነው ታቃላችሁ የክርስቶስ ፍቅር አልገባቸውም ብለን እንላለን ክርስቲያን ሆኖ ግን በአንድ ብሔር ላይ ብቻ ያተኮረ ፍቅር ካለው እኔ ክርስቶስን ፍቅር እጠራጠራለሁ በእርግጥ እግዚአብሔር ቃል ያቁታል ነው ምለው ለምን ጌታ ኢየሱስ በመስቀል ላይ ራቁቱን እንደዛ ብለ ተሰቀለልን ጌታ በመስቀል ላይ ተንጠለጠለው ጌታ ለወገኖቹ ብቻ አይደለም የሞተው ለዓለም ሁሉ ለሚጠላውም ለሚያየም ለሚያመልከውም ለማያመልከውም ሁሉ ነገታ በመስቀል ላይ ተንጠለጠለው ያ ነው ፍቅር ነፍስን ከመስጠት ይልቅ እኮ ነው ያለን ከዚህ የሚበልጥ ምን ፍቅር አለ ያንን ፍቅር ከገባን ክርስቶስን ተከታዮች ነን ካልን ያ ፍቅር ነው በውስጣችን የሚገባው እኔ ክርስቶስን የምከተል ከሆነ የክርስቶስን ፍቅር ነው በውስጥ የሚገባው ያንም ወደዱ ያ በመስቀል ላይ ነፍሱን አሳልፎ የሰጠው ጌታ ነው ያን ነው ፍቅሩም ይመጣብኝ ስለዚህ በዘር አልወሰንም በወገንተኝነት አልወሰንም በብሔር አልወሰንም
ጥላቻ ውስጥ ያሉ በጣም የሚያሳፍር የሚዘገን ነገር መስማት ከክርስቲያኖች ነው በእውነት እምላችሁ። ለዚህ ነው ቀደም ኢየሱስን የሚከተል ሰው አለ ወይ ብዬ ጠየቅኩት። ኢየሱስን እንከተል ሰዎች ነን? ኢየሱስን የምትከተሉ ናችሁ? የምትሰሙኝ ሰዎች በእርግጥ ኢየሱስ ፍቅር በውስጣችሁ አለ? ፍቅሩ ካለ ማንንም ልትጠሉ አትችሉም። አማራ ይሁን ኦሮሞ ይሁን ትግሬ ይሁን ጉራጌ ደቡብ ይሁን ምንም ቢሆን የትኛውም ብሔር ቢሆን ያስገርመኛል እኮ እኛ ከተለያየ ሀገር ዜጎች ጋር እየኖርን አይደለ ወይ? ለምን እርስ በርሳችን መኖር አቃተን? ይልቁኑ በክርስቶስ ውስጥ አምነናል የምንል ሰዎች ለምን ከሌላው ዘር ጋር መኖር አቃተን? ለምን አንድ ዘር ላይ ብቻ እንዲሁም ማተኮር ፈለግን? አረ ሁሉን ምድርና ሞላውን ሞልቶ የያዘ ጌታ የእሱ ፍቅር እስካልገባብ ድረስ ወንጌልን አትስበከው። ወንጌልን እናቃለን ብለው መጽሐፍ ቅዱስን ይዘው ነገር ግን ስለ ዘር የሚያጠነጥኑ ሰዎች እግዚአብሔር ፈውስን ያምጣላችሁ ሌላ የምለው ነገር የለም። ወንጌል አልገባችሁም። ምን ማለት እንደሆነ ታውቃላችሁ? ክርስቶስ በመስቀል ላይ የሞተው የተሰቀለው ጌታ የእሱን ደም ማፋፋት ነው ለእኔ የሚገባኝ። እሱ ሁለቱን አንድ ያደረገ የጥልን ግርግዳ ያፈረሰውን ጌታ መልሳችሁ እናንተ የጥል ግርግዳ እየሰከላችሁ ነው ያላችሁት። እሱ ወረደ ያፈረሰውን ማለት ነው። በሁለት ወገን ያለውን ጠብ ያገናኘን አንድ ያደረገውን ጌታ አንተ አታስፈልገን፣ የሚያስፈልገን መለያየት ነው እያላችሁ ነው ያላችሁት። ይሄ ደግሞ ምንድን ነው? የወንጌል ርቀት ነው። ከወንጌል ጋር ተቃዋሚ መሆን ነው። ወንጌልን እየሰበካችሁ ዘረኝነትን አትስበኩልን። ወንጌል እንደሱ አያስተምረንም። የእግዚአብሔር ቃል እንደሱ አይለንም። ለዚህ ነው ኢየሱስን ትከተላላችሁ ያልኳችሁ። የሰው ተከታዮች ከሆናችሁ ያ ሰውየው ጥላቻን ሲዘራ ጥላቻን አብረን እንዘራለን። ክፋትን ሲዘራ አብረን ክፋትን እንዘራለን። አመፅን ሲዘራ አብረን አመፅን እንዘራለን። ለምን? ተከታይነታችን የማን ስለሆነ? የሰው ስለሆነ፣ የክርስቶስ ስለ አይደለም። ክርስቶስን ግን የምንከተል ከሆነ የምናሳየው ምንድን ነው ቢባል የክርስቶስን ፍቅር ነው። ሁሉን የሚያቀፍ፣ ሁሉን የሚወድ፣ ሁሉን የሚይዝ እሱን ነው የምናንጸባርቀው። ኦሮሞ ይሁን ጉራጌ ይሁን ደቡብ ይሁን ምንም ግድ አይሰጠንም። ለምን? ሰው መሆኑ አንድ አዳም መሆኑ ነው የሚገባን። የምናውቀውም የክርስቶስ መስቀል ላይ ደሙ የፈሰሰው ለዛ ወገን ለአዳም ዘር ስለሆነ ለአንድ ብሔር ብቻ አይደለም ጌታ የሞተው ለዓለም ሕዝብ ሁሉ። ቡዲዝሙ ክርስቶስን አያውቀውም፣ ለእሱም ሞቶለታል ክርስቶስ። የተለያየ እምነት ውስጥ ቢኖሩ ክርስቶስን ለሚቃወሙ ሁሉ ክርስቶስ ምን ብለዋል? ሞቷል። እኛ ግን የሞተውን የተሰቀለውን ክርስቶስን የምንሰብክ ሰዎች፣ ክርስቶስ ሞቷል፣ ተሰቅሏል፣ ለኃጢአታችን ሞቷል ብለን የምንናገር ሰዎች ልክ ክርስቶስን እንደሚከተሉ እንደ ክርስቶስ ተከታዮች ነን። ነገር ግን የክርስቶስን ህይወት የማያንጸባርቅ ሌላ ነገር ስንናገር ስንገኝ ሚዛናችን ቀለናል፣ ወርደናል። በእውነት ነው የምላችሁ። ስለዚህ እንመለስ። ጌታ ኢየሱስ ክርስቶስን የተከተሉ ሰዎች ደቀ መዛሙርቶች ክርስቶስን ሰምተውታል፣ ከሱ ተምረዋል። የተማሩት ምንድን ነው ብትሉ ፍቅርን የተማሩት። ኢየሱስን በሚከተሉበት ጊዜ ጥላቻን አልተማሩም። አንድ ደቀ መዝሙር ጌታ ኢየሱስ ክርስቶስ ተከተለኝ ብሎ ያስከተለው ደቀ መዝሙር ሊኖረው የሚገባው ህይወት የክርስቶስን ህይወት ስለሆነ ከመማር ጀምሯል። ከክርስቶስ በመማር ጀምሯል። ክርስቶስ የሚለውን ነገር እየሰማ እየተማረ አደገ። ዛሬ ክርስቶስን መከተል አቅቶን መማር አቅቶን ለሰዎች ሁሉ የምናስተላልፈው መልእክት ሌላ መልእክት ሆኗል። ከተማርነው ህይወት ውስጥ የክርስቶስ ኢየሱስ ደቀ መዝሙርን ብለን ከተማርነው ህይወት ውስጥ ለትውልድ የምናስተምረው ምንድን ነው? በእኔና በእናንተ ልክ ወዳልደረሱት ኢየሱስን እየተከተልን ላገኘነው እውነት፣ ለተረዳነው እውነት ልናስተላልፈው የሚገባውን ለትውልድ ልናሳይ የሚገባውን ፍቅር ሳናሳያቸው የቀረ ነው ለምንድን ነው? አሁንም ጥያቄ ሰው ክርስቶስን በትክክል አውቆ ተከትሎታል ወይ ነው።
ለምን እንደሆነ ታቃላችሁ? ጌታ ኢየሱስ ክርስቶስ ተከተሉኝ ብሎ የጠራቸው ሰዎች ሲከተሉት ወደሱ ሲመጡ ያስተምራቸው ነበር። ትህትናን ያስተምራቸው ነበር። ፍቅርን ያስተምራቸው ነበር። በጎነትን ያስተምራቸው ነበር። ሌላውን መቀበል ያስተምራቸው ነበር። ሌላውን መመገብ ያስተምራቸው ነበር። ደካሞችን ማንሳት ያስተምራቸው ነበር። በሽተኞችን መፈወስ ያስተምራቸው ነበር። ያዘኑትን ማጽናናትን ያስተምራቸው ነበር። ይማሩ ነበር። ወደ አገልግሎት ለሰዎች ህይወት ምሳሌ ከመሆናቸው በፊት በጌታ በኢየሱስ እግር ስር ቁጭ ብለው 3 አመት ተኩል ይማሩ ነበር። ተከተሉኝ ብለው ያላቸውን ሁሉ ትተው ወጥተዋልና ካላቸው ከአሳው ይልቅ ጌታን መርጠውታልና ደቀ መዝሙር ጌታ ኢየሱስ ክርስቶስን እከተላለሁ የሚል ሰው እኔ አሁን ክርስቲያን ብሎ ለመጥራት ይቸግራሉ። ለምን እንደሆነ ታውቃላችሁ? ሁሉም ክርስቲያን ነኝ የሚል ስለበዛ። ግን ትክክለኛ ደቀ መዝሙር፣ ትክክለኛ ክርስቶስን የሚከተል ደቀ መዝሙር ሊኖር የሚገባው የህይወት መርሆ አለው። ምንድነው ሲባል የመጀመሪያ ከክርስቶስ የተማረውን ነው። ክርስቶስ ምንድን ነው ያስተማረው? ከሱ ምንድን ነው ወሰደው? በየትኛውም ወንጌል ላይ ስንመለከት ክርስቶስ ጥላቻን አልሰበከም። ክርስቶስ መለያየትን አልሰበከም። ክርስቶስ ሰውን መግደል አላስተማረም። ወንድምህ ላይ ጠላቱን እንድትነሳ አላስተማረም። ስለዚህ ሰው የክርስቶስ ተከታይ ነኝ ለማለት ከክርስቶስ የተማረው ትምህርት ምንድን ነው የሚል ጥያቄ እንዲነሳ ያደርጋል። ጌታ ኢየሱስ ክርስቶስ በሉቃስ ሲነግራቸው እንደዚህ አለ፣ አንብብላችሁ ይሄንን ቃል። ማንም ወደ እኔ የሚመጣ ቢኖር አለ አባቱንና እናቱን ሚስቱንም ልጆቹንም ወንድሞቹን እህቶቹንም የራሱንም ህይወት ስንኳን ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም አለ በሉቃስ ወንጌል ምዕራፍ 14 ቁጥር 26 ላይ። ማንም ወደ እኔ የሚመጣ ቢኖር አለ ተከተለኝ ብሎ የክርስቶስን ተከተለኝ የሚለውን ጥሪ ሰምቶ የመጣ ሰው ቢኖር አባቱን እናቱን ሚስቱን ልጆቹን ወንድሞቹን እህቶቹን የራሱን እንኳን ህይወት ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም። ምን ማለት ነው? እንዴ ጌታ ባይጠላ ይላል እንዴ? እንዴት ሰው ራሱን ይጠላል? እንዴት ቤተሰቡን ይጠላል? እንዴት ወንድሞቹን ልጆቹን ሚስቱን ይጠላል? ጥላቻን አይደለም የሰበከው። ልነግራችሁ የምፈልገው ነገር ዋናው ሰዎችን ያለንን የምንላቸው የምንመካባቸውን ቤተሰቦች ቢሆኑ ትዳራችን ቢሆን ልጆቻችን ቢሆኑ እህት ወንድሞቻችንን ቢሆን ስለ ክርስቶስ መስዋዕት ካላደረግናቸው፣ ዛሬም እኔ ከኔ ክርስቶስን ከመከተል ይልቅ ቤተሰቦቼን ብከተል ይሻለኛል፣ እኔ ክርስቶስን ከምከተል ይልቅ ሚስቴ ልጆቼ ምናምን እያልን ከምንል፣ ያንን ያልተወ ሰው ያንን ያልጠላ ሰው ማለት ይሄንን አባባሉን ያልጠላ ሰው የክርስቶስ ደቀ መዝሙር ሊሆን አይችልም። ኢየሱስን እየተከተለ ነው ማለት አንችልም። ለምን ታቃላችሁ? ከክርስቶስ አባቱና እናቱ ከበለጠበት፣ ከክርስቶስ ልጆቹና ሚስቶቹ ከበለጡበት፣ ከክርስቶስ ወንድሙና እህቶቹ ከበለጡበት፣ ከክርስቶስ ወገኔ ዘሬ ይበልጥብኛል ካለ እሱ የክርስቶስ ደቀ መዝሙር አይደለም። ሊሆንም አይችልም፣ አይችልም። እኔ የክርስቶስ ደቀ መዝሙር መሆን የምችለው ከክርስቶስ የሚበልጥብኝ ምንም ነገር ሳይኖር፣ የፈለገ ሰው ይሁን የፈለገው ዘር ይሁን ቤተሰብ ይሁን ምን ይሁን ከክርስቶስ ፍቅር አይበልጥም። ለምን እንደው ታውቃላችሁ? ደቀ መዛሙርቶች አባቴ፣ እናቴ፣ እህቶቼ፣ ወንድሞቼ፣ ሚስቴ ምናምን ብለው ክርስቶስን ከመከተል አላገዳቸውም። ትተው ነው የተከተሉት። ሁሉን ትተን ተከተልን አሉት ጴጥሮስ። ሁሉን ትተን ተከተልን። ሁሉም መተው አለብን። ዘረኝነትህን ካልተውክ ስለ ወገኔ እያልክ አንተ ወንጌል የምትሰብክ ስለ ወገኔ እያልክ የምትል ከሆነ አንተ የክርስቶስ ደቀ መዝሙር ልትሆን አትችልም፣ አትችልም። ሚስትህን ካልተውካት፣ ወንድምህን ካልተውከው፣ ልጆችህን ካልተውክ የክርስቶስ ደቀ መዝሙር መሆን አይቻልም። ይህንን የተናገረው ሰው አይደለም፣ ጌታ ኢየሱስ ክርስቶስ ራሱ ነው። ማንም ወደ እኔ የሚመጣ ቢኖራል ወደ ክርስቶስ የምንመጣ ከሆነ እሱን እንከተላለን። የእሱ ደቀ መዝሙር መሆን መፈልጋለሁ ምን ከሆነ ለዘሮቼ፣ ለወገኖቼ፣ ለተጎዳው ብሔር ብሔረሰቦች ምናምን የምንለው ነገር አይኖረንም። መተው
ርግፍ ለሱ ስጥት አድርገን እሱን ብቻ የኛ ስራ ምንድነው? እሱን መከተል እሱን መከተል ዛሬ ተቸገርነው ቆይ ነው ለዛሬ ለወገኔ የክርስቶስ ደቀ መዝሙር አይደሉማ ክርስቶስን አይደለማ የሚከተሉት የክርስቶስ ተከታዮችማ የክርስቶስ ደቀ መዛሙርትማ ይሄንን ሁሉ ትተው ነው የተከተሉት ሁሉን ትተው ነው የተከተሉት ዛሬ ሁሉን ትተው ካልተከተልከው ዛሬ ሁሉን ትተሽ ካልተከተልሽው ዛሬ ሁሉን ትጭ ካልተከተልኩት እኔ በእርግጥ የክርስቶስ ደቀ መዝሙር ነኝ ወይ ባጭር ቃል አይደለሁም አይደለንም ዛሬ ስለ ወገኔ ጦር ማነሳ ከሆነ ክርስቶስ ወንጌሉ ይቅርብኝ የሱ ደቀ መዝሙርነት ይቅርብኝ ይሄ ሰይፍም መዝ ከሆነ ገጀራም ማነሳ ከሆነ ዱናም ማነሳ ከሆነ ጥይትም ማነሳ ከሆነ እነግራለሁ ወገኔ አንተ የክርስቶስ ደቀ መዝሙር አይደለም ክርስቶስንም አታውቀው የሱም ተከታይም አይደለም በሉቃስ 14 ላይ 33 ላይ እንደዚህ አለ እንግዲህ እንደዚህ ሁሉ ማንንም ከናንተ ያለውን ሁሉ የማይተው እንግዲህ እንደዚሁ ደግሞ ማንንም ከናንተ ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም ምንም ማይተው ያለውን ሁሉ አለኝ ብዬ መመካበት ነገር አለ ያንን ሁሉ ካልተውኩኝ ንብረቴ ሀብቴ ብልጽግናዬ ብዬ መመካበት ነገር ያንን ካልተውኩኝ የማን ደቀ መዝሙር ልሆን አልችልም የክርስቶስ ደቀ መዝሙር ልሆን አልችልም የመጀመሪያው ሰዎችን ካልተውኩኝ ወላጆቼ አባቶቼ ሚስቴ ምናም በክርስቶስን ከመከተል የሚከልለኝ በልቤ ላይ የነገሰው ከክርስቶስ ፍቅር በላይ የሆነው ነገር ካልተውክ ሰዎችን ካልተውክ ደቀ መዝሙር ነው አልችልም ሁለተኛ ይነገረን ንብረት አለን ያላችሁን ከናንተ ያለውን ሁሉ የማይተው አለኝ ብዬ የምመካበት ጥሪቴ ሀብቴ ለትውልድ ማስተላልፈው መሬቴ ምናምን ብዬ የምለውን ካልተውኩኝ ዛሬ የምንዋጋበት ሰይፍ የምናነሳበት ያለን ንብረት ይሄ ንብረት የኛ ነው የኛ ነው የኛ ነው የምንልበት እሱን ካልተው ካንተ ደቀ መዝሙር ልትሆን አትችልም እሱን ካልተው ክርስቶስ ደቀ መዝሙር ልትሆን አትችልም ጌታ ነው ያለው ያለው ጌታ ኢየሱስ ክርስቶስ በሉቃስ 14:33 ላይ ያለው ይሄንን ነው እንግዲህ እንደዚህ ማንንም ከናንተ ያለውን ሁሉ የማይተው የማይተው ሰው አለኝ ብዬ የምመካበትን የማልተው ከሆነ የማን ደቀ መዝሙር አይደለሁም የክርስቶስ ደቀ መዝሙር ሊሆን አይችልም አይችልም አይ ሊሆን ይችላል ንብረት ስላለው አሁን ዛሬ በተክሳም ተፈልገው ንብረት ሀብት ያላቸውን ሰዎች ነው መሰበስበው ደቀ መዝሙር ልታደርግ በጌታ ዘንድ ግን ንብረቱን ያልተወ ሰው የክርስቶስ ደቀ መዝሙር ሊሆን አይችልም አለኝ ብሎ የሚመካበትን በጣም ደስ የሚለኝ ኤልሳ ያለውን ጥማት በሬዎቹን ሀብቱን ሁሉ ነው ሰውቶ ኤልያስን ይከተል የነበረው ለምን ያየውና የተረዳው ክብር ስለነበረ ዛሬም ያለንን ነገር ሰውት አድርገ ነው ሰውተ ነው ከሁሉ ደግሞ አዲስ ኪዳን ላይ ሐዋርያ ሥራ ላይ ተመልክታችሁ ምዕራፍ 4 ላይ ስትመጡ ያላቸውን ሁሉ ሰውተው ጥለው ለማን ሰጥተዋል በሐዋርያት እግር ሥር አስቀምጠው እነሱ ግን ለጌታ ራሳቸውን አሳልፎ ሰጥተዋል አለኝ የሚሉት መሬት የላቸውም አለኝ የሚሉት ሀብት የላቸውም እጅ ዓለም እንዳልተገባቻቸው ሆነው እንደውም እያላቸው እንደሌላቸው ሆነው ኖሮ አልፈዋል ያላቸውን አካፍለው ዛሬ ያለንን እንኳን ለማካፈል አይደለም ትርፍ ያለንን ለመስጠት እንኳን ፈቃደኞች አይደለንም ተውት ያለንን አይደለም የተረፈን ተርፈን ማንጠቀምበትን እንኳን ለሰዋ ሼር ለማድረግ ስንቶቻችንን ዶኔትን የምናደርገው ስንቶቻችንን ላለን ነገር ለድሆች የምናካፍለው ስንቶቻችንን ቤታችን ያጣበበውን ነገር እንኳን ወስደን የምንሰጠው በእውነት ነው ምላችሁ መንትራችን ቢከፈት ቁምሳጥናችን ቢከፈት የማንለብሳቸው ልብሶች በጣም ብዙ ናቸው በጣም የማንለብሳቸው ስፔሻሊ ደግሞ እዚህ ሀገር ያለን ሰዎች በየጊዜው በየወቅቱ ወቅቱን እየጠበቅን የምንገዛቸው ልብሶች በጣም ብዙ ናቸው አምና የለበስነውን የሰመር ልብስ ዘንድሮ አንለብሰውም አምና የለበስነውን የዊንተር ልብስ ዘንድሮ አንለብሰውም ለምን ሌላ ፋሽን ይመጣልና ሌላ ልብስ ይመጣልና ያን እንገዛለን ያንን አምና የለበስነውን ግን አውጥተን አንሰጥም ለድሆች አንሰጥም አናለብሳቸው በጎዳና ላይ ለወደቁ ሰዎች አንሰጣቸው የተረፈንን ነገር እንኳን ሽራ እናደርግም እንኳን ያለንን ልንሰጥ ሐዋርያቶች ይሄ ወንጌል ገብቷቸው ስለነበረ ጌታ ኢየሱስ የተናገራቸው ቃል ገብቷቸው ስለነበረ ያላቸው ሁሉ ነገር ትተው ነበር ደቀ መዝሙር የሆኑት አቤት ስንቶቻችን ለምንድን ነው ጌታ ኢየሱስ ይሄን ያለው ያለንን ካልተውን ያለንን ሰዎች ሁሉ የምንላቸውን ካልተውን ደቀ መዝሙራቱንም ያለው አላማው ምንድን ነው ስንል በሉቃስ 14:27 ላይ ማንንም አለ መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙር ሊሆን አይችልም ሶስት ነገር ነው ያለው ደቀ
ቤቱን ንብረቱን ምናምን ያለውን ያልተወ አንድ፣ ሁለተኛ ያለውን ንብረት ያልተወ ደቀ መዝሙር ሊሆን አይችልም ሁለት፣ ሶስተኛ ደግሞ ማንም መስቀሉን ተሸክመዋል በኋላ የማይመጣ ደቀ መዝሙር ሊሆን አይችልም። ምን ማለት ነው? አላማ አንግቦ መምጣት አለበት። አላማው ያደረገው ምንድነው? አሁን ሀብት ለማግኘት አይደለም ታርጌት ታድርጎ አላማዬን ለመበልጸግ ወይም ደግሞ ባለጠጋ ለመሆን ወይም ሰዎችን ለመሰብሰብ አይደለም አይደለም። እና ምንድነው አላማው ሲባል መስቀል መሸከም። እና ተሸክሞ ታዲያ ምን ያደርግ ሲባል በኋላ ይከተል። ማንን? ክርስቶስን። መስቀል ስለ መስቀል ስናስብ መስቀልም በጣም ብዙዎቻችን እንደ ጌጥ አንገታችን የምናንጠለጥለው ምናምን አድርገን ነው የምናስበው። ግን የመስቀሉ ሚስጥር ምንድን ነው ስንል መስቀል መከራ የሚያሳይ ነው። መስቀል ክርስቶስ የተሰቀለበት፣ ክርስቶስ መከራ የተቀበለበት። መስቀል ስንል የመከራ ጽዋ የምንጠጣበት እንጂ እንደ ጌጥ አንግበን መስቀል አለ መስቀላችን ምናምን ብለን የምንመካበት አይደለም። መከራ ነው። መከራው ደግሞ ስለማን ነው ሲባል ስለሰረክና ወይም ደግሞ ሀብት ለማግኘት ብለህ ስለምትከፍለው ዋጋ ሳይሆን ስለ ክርስቶስ የምትከፍለው ነው። ይገባችኋል? ትረዱኝ ይሆን የምናገረው? መስቀል መከራ ነው። መስቀሉን ተሸክሞ የሚመጣበትን መከራ የሚደርስበትን ስለ ክርስቶስ የሚከፈለውን ዋጋ እየከፈለ በኋላዬ የማይመጣ ለምን ተከተለኝ ነው የተባለው። ተከተለኝ ተብሎ የተጠራ ሰው የክርስቶስ ደቀ መዝሙር ሊከተል የሚገባው ክርስቶስ ስለሆነ ክርስቶስን ከኋላ ከኋላ ነው የሚከተለው። ቀደም ቀደምም አይልም። በማርቆስ 10 ላይ ጌታ ኢየሱስ ክርስቶስ እንሄዳለን ብሎ ቀደም ቀደም ሲላቸው ከፊታቸው ተደነቁበት ይላል። ከፊት ከፊት ቀደም ቀደም ማለቱ ደቀ መዝሙር ተደንቀው አስደንቋቸዋል። የክርስቶስ መቅደም ማለት ነው። ተከተልተናል የተባልነው እንጂ ክርስቶስን ቅደሙት አልተባልንም። ዛሬ ትውልድ ክርስቶስን ለመቅደም ራሱ የሚታገል ትውልድ፣ ያልተናገረውን አለ ብሎ ለመናገር የሚፈጥን፣ እግዚአብሔር ያልሰጠውን ሰጥቶኛል ብሎ ለማለት የሚፈጥን ትውልድ፣ እግዚአብሔር በዘገየ ጊዜ ህዝቡ የሚፈጥን፣ እግዚአብሔር ሲፈጥን ደግሞ ህዝቡ የሚዘገይ፣ ተቃራኒ የሆነ ህይወት ነው ያለን። ምን አለ? በኋላዬ የማይመጣ መስቀሉን ተሸክሞ በኋላዬ የማይመጣ ዛሬ የያዝነው ከመከራና ከክርስቶስ መስቀል መከራ ከመሸከም ምራቅ ስለሆነ ልንከተል አንፈልግም። ስለዚህ በኋላ መምጣት አንፈልግም። ጌታ ግልጽ አድርጎ እንቅጭ አድርጎ ነው የነገረን። ደቀ መዝሙር ሊሆን አይችልም። የደቀ መዝሙር ዋናው መውደዳቸው፣ ማፍቀራቸው፣ ያላቸውን መተዋቸው፣ ከዛስ ደግሞ መስቀሉን ተሸክሞ በኋላ መከተላቸው አለኝ የሚሉት ቤተሰቦቼ፣ ወገኖቼ፣ ዘሬ፣ ሀብቴ፣ ንብረቴ ምናምን የሚሉት ነገር አልነበራቸውም። ሁሉን ትተው ነው የተከተሉት። ዛሬ ሁሉን ትተን ለመከተል መስቀሉን ለመሸከም በኋላ ወደ ክርስቶስ ከክርስቶስ በኋላ ለመከተል አቅቶን ዳዴ እያለን ያለንበት ዘመን ላይ ነን። አገልጋይ የምንል ሰዎች ራሳችን ክርስቶስን ከመከተል ይልቅ የሚያንገዳግደን ብዙ ነገር ስላለ፣ ልባችን ውስጥ የከበደ ነገር ስላለ ደቀ መዝሙር ከሃይማኖት ይልቅ ኢየሱስን ይወዳል። ትክክለኛ ደቀ መዝሙር፣ የክርስቶስ ደቀ መዝሙር ሃይማኖቴ፣ ክታቤ፣ ክሬ፣ ማህተሜ ምናምን ከሚል ኢየሱስን አብልጦ የሚወዳው። ለምን እንደዛ እንዳልኳችሁ ታውቃላችሁ? ለደቀ መዛሙርቶቹ ከዚህ ቃል እንዳይሰብኩ እንዳይናገሩ በታዘዙ ጊዜ እኛ እግዚአብሔርን ነው የምንሰማው። እኛ የተመረጥ ነው ደቀ መዝሙር የሆን ነው ማንን ልንሰማ ነው አሉ። ክርስቶስን ልንሰማ ነው። ከዚህ የተነሳ እናንተ የምትሉን ነገር አንሰማችሁም፣ አንቀበል። የሃይማኖት መሪዎች እንኳን ከዚህ በኋላ በዚህ ስም እንዳትናገሩ ሲባሉ ትተው ነው ሄዷቸው። እኛ ልንሰማ የወደድ ነው ሁሉን ትተን የተከተል ነው ክርስቶስን ስለሆነ ክርስቶስን እናገራለን። በሚደርስባቸው መከራ እንኳን በደስታ ነበር መከራውን የሚቀበሉ። ስለ ክርስቶስ የሚቀበሉት መከራ ለእነሱ እንደ ትልቅ በጣም የሚገርመኝ ደስ የሚያሰኝ ነገር ምን እንደሆነ ታውቃላችሁ? ሰው ስለ ክርስቶስ መከራ ተቀብሎ ፊቱ ላይ የሚታየው ደስታ ሆኖ ደስተኛ ሆኖ ሳይ ምን አይነቱ ወንጌል ገብቶታል፣ እውነት የክርስቶስ ፍቅር ገብቶታል ነው የሚያሰኘው። እኛ ስለ ክርስቶስ ሳንነቀፍ በራሳችን መንገድ ስላመጣ ነው መከራ በእግዚአብሔር ላይ እናጉረመርማለን። እስቲ ስለ ክርስቶስ እንነቀፍ፣ እስቲ ስለ ክርስቶስ እንሰደብ፣ እስቲ ስለ ክርስቶስ መከራ ይድረስብንና ፊታችን ላይ የሚያበራ ታላቅ ደስታ። ስለ ክርስቶስ መከራ የሚቀበሉ ሰዎች እነሱ ትክክለኛ ደቀ መዛሙርቶች ናቸው።
ስለ ክርስቶስ ነው ያልኩት። በራሳቸው መንገድ እየሄዱ መከራ ስለሚያመጡ ሰዎች አይደለም። በራሳቸው ኃጢአትና ጥፋት መከራ ስለሚደርስባቸው ሰዎች አይደለም። ስለሚሰደዱ ሰዎች አይደለም። ስለ ክርስቶስ እንዳይሰብኩ እንኳን ሲነገራቸው ብለው በድፍረት ስለሱ ወንጌል ይሰብኩ የነበሩ ሰዎች የክርስቶስ ደቀ መዝሙር ስለሆኑ ክርስቶስን እየተከተሉ ስላለ ከፊታቸው ያለው ክርስቶስ ነው። እሱን ነው እየተከተሉ እየሰሙ ያሉት። ሀብት ንብረት ያላቸውን ሁሉ አከፋፍለው ቅድም ሐዋርያ ሥራ ላይ እንደነገረው ምዕራፍ 4 ቁጥር 18 እስከ 37 ስታነቡት ሄዳችሁ አንብቡት። ምዕራፍ 4 ከቁጥር 18 ጀምሮ ያላቸውን ሀብት ሁሉ ይከፋፈሉ ነበር፣ የራሴ የሚሉት ነገር አልነበራቸውም። ቁጥር 19 ላይ ምን ይላል? ከእግዚአብሔር ይልቅ ለእናንተ መታዘዝ በእግዚአብሔር ፊት አይገባንም አሉ ይላል። አይገባንም። የምንታዘዘው ተከተሉኝ ያለንን ጌታን እንጂ እግዚአብሔርን እንጂ እናንተን አይደለም። ቁጥር 29 በትክክል የእግዚአብሔርን ቃል እንኳን በድፍረት ይናገሩ ነበር። የሚያሳፍራቸው ነገር የለም። የሚጠየቁበት የሚያሸማቀቃቸው ነገር አልነበረም። የሚይዛቸው ነገር አልነበረም። ለምንድን ነው በድፍረት ቃሉ እንዲናገሩ ያደረጋቸው ሲትሉ ያላቸውን ሁሉ ትተው ጌታን ተከትለውት ቤቴ ምናምን የሚሉት ነገር ስላልነበራቸው የገባቸውን የወንጌል እውነት እየኖሩ ስላለ የሚከሳቸው ወይም ደግሞ የሚያሸማቀቃቸው ነገር አልነበረም። ዛሬ ደፍረን የእግዚአብሔርን ወንጌል እንዳንናገር ድፍረት ያጣንበት ለምንድን ነው ስንባል በልባችን ከወንጌል እውነት የራቀ ህይወት ስላለን የወንጌልን እውነት ስለማንኖረው ደፍረን እንኳን ወንጌልን ለመስበክ እስከማንችል ድረስ እየተሸማቀቅን ያለ ነው። ኢየሱስ ያድናል ስንል አንተ አትነግረኝም ይለናል ትውልዱ። ለምን ታውቃላችሁ እንዳንነግራቸው የፈለጉት? የምንኖረውን ኑሮ የምናሳያቸው የህይወት ስታይላችን ከነሱ የባሰ እንጂ ከነሱ የተሻለ ህይወት አይደለም ያለን። ሀብት ንብረት ከመተው ይልቅ ስንስገመገም ነው የሚያዩን። ሀብት ንብረትን ለማግኘት በዝርፊያ ውስጥ ስንሳተፍ ነው የሚያዩን። በሌብነት ስንሳተፍ ነው የሚያዩን። ስለዚህ ኢየሱስ ያድናል ስትል አትንገረኝ ይልሃል ትውልዱ። ለምንድነው አትንገረኝ የሚል? አንተ ያልተውከው ነገር፣ አንተ ያልጣልከው ነገር፣ አንተ ለክርስቶስ ያልሰዋኸው ነገር ስላለ ስላየን እኮ ነው። እኔ ያልሰዋሁት ለክርስቶስ ያልተውኩት ነገር ስላለ ትውልድ ሊሰማኝ አይችልም። ያለንን ነገር እንኳን በአንድነት አኑረን አሁን የሐዋርያቱ ዘመን በዚህ ዘመን ቢኖር ሐዋርያቶች አሁን ብቻቸውን በአንድ ደሴት ላይ በአንድ ከተማ ላይ ተቀምጠው እነሱ የሚኖሩት ያላቸውን እያመጡ ቢኖሩ ይሄ ትውልድ ያለውን አምጥቶ ለክርስቶስ የሚሰጥ ይመስላችኋል? ተውት። ንብረት ሀብትማ በጣም የሰዎችን ገንዘብ እንደ ሁለተኛ አምላክ ስለሆነ ይሄ በሚዲያ የሚደረገውን ድራማ የወንድሞቻችንን ድራማ እሱን እንተው፣ ያለውን ሲያወራርሱ የነበሩትን እሱን እነሱን እንተዋቸው፣ የእነሱን ድራማ እንተው። ሪል ለክርስቶስ አለኝ ብዬ የምመካበትን ነገር አምጥቼ የምሰዋበት አቅምና ጉልበት አለኝ ወይ? አንድ ወንድማችን ድፍት እያለ እያየ ነው። ከምንበላው እንኳን አንድ ጉርሻ አናጎርስም። እውነተኛ ደቀ መዝሙር መሆን የምንፈልገው የምንችለው ደግሞ መቼ እንደሆነ ታውቃላችሁ? ህይወታችንን ያለንን ነገር ሁሉ ጌታ ኢየሱስ ክርስቶስ የህይወታችን ገዢና አንተ አምላክ ነን በፈቃደኝነት ራሳችንን ለእሱ ስናስገዛው ብቻ ነው። ቁልፍ እኔ ጋር እያለ እኔ ስፈልግ ከፍታለሁ፣ ስፈልግ ዘጋዋለሁ፣ ከዛ ፈቅጄልሃለሁ ቤቴ እንድትስተናገድ ብል መክፈቻውን መዝጊያውን አንድ ወንድሜን ቤቴ እንድትስተናገድ እፈልጋለሁ ፈቅጄልሃለሁ ብዬ ነገር ግን ቤት የሚገባበትን የሚወጣበትን ቁልፉን ይዤ ስፈልግ እየከፈትኩ ስፈልግ እየዘጋው ያ ሰው በፈቃደኝነት የሰጠሁትን ቤቴ ውስጥ እየኖረ ነው ወይ? አይደለም። ፈቃዴን በአፌ ፈቀድኩኝ እንጂ በኑሮዬ በተግባሬ ቁልፉን በእጄ ይዤዋለሁኝ። እንደፈለገ እንዳይሆን አድርጌዋለሁኝ። ልክ እንደዚህ ነው። በህይወታችን ውስጥም ክርስቶስ የወደደውን እንዳያደርግ ፈቃዳችንን አላስገዛንለትም። ስንፈቅድ ደስ እንዘምራለን። ደመቅ ጮክ አድርገን በአማረ ድምፃችን በተጎረነ ድምፃችን ምን እንላለን? ጌታ ኢየሱስ ሆይ እወድሃለሁ ምናምን እንላለን። እኔ አንተ ደቀ መዝሙር እኔ አንተን እከተልሃለሁ ምናምን እንላለን። እሱ ግን በእኛ ህይወት መስራት ሲፈልግ አንገዛለትም።
ፈቃዳችንን ሙሉ ለሙሉ አልሰጠነውም። ከዚህ የተነሳ እውነተኛ ደቀ መዛሙርቶች ስለ አይደለም የሚመጣብንን መከራ እንኳን ልንቋቋም አይደለም ጭራሽ ለክርስቶስ ላይ ያጉረመረምን ማለት ነው። ልክ እሱ እንዳመጣብን አድርገን ያጉረመረምን ለምን እንደዚህ ሆነ ምናምን ምናምን ብለን በእግዚአብሔር ላይ ክፉ ቃል እንናገራለን። ፈቃደን ስጠው እሱ ይግዛን፣ ፈቃደን ልስጠው እሱ ይግዛኝ፣ ፈቃድሽን ስጪው እሱ ይግዛሽ። ትክክለኛ ደቀ መዝሙር መሆን ትፈልጊያለሽ? ትክክለኛ የክርስቶስ ተከታይ መሆን ትፈልጊያለሽ? ያለሽን ሁሉ ተይለት፣ ያለህን ነገር ተውለት፣ ንብረቴ ሀብቴ የምትለው ነገር ተውለትና እስቲ ፈቃድን ለእሱ አስገዛ። የሚመጣውን የመስቀልን ተሸክሞ ከኋላ ይምጣ ይከተለኝ ያለውን ጌታ እሱን ከሰማኸው እሱ የሚልህን ካደረክለት ትክክለኛ የእሱ ደቀ መዝሙር ነህ። ሶስት ነገር ነው ጌታ ኢየሱስ ክርስቶስ በእኛ ህይወት የሚጠብቀው። ክርስቶስ በእኛ ውስጥ እንዲኖር ፈቃዳችንን የምናስገዛ ከሆነ ሰጠነው፣ ፈቃዳችንን ለእሱ ከሰጠነው በሱ እኛ በሱ ውስጥ የምንኖር ከሆነ እሱ በእኛ ውስጥ የሚኖር ከሆነ በህይወታችን ሶስት ነገር ይሆናል። አንደኛው ዮሐንስ 14:15 ላይ መታዘዛችን ነው። አነበዋለሁ። ይሄንን ቃል በምናነብበት ጊዜ ምናልባት እግዚአብሔር እድሉን ከሰጠን ፈቃዳችንን ለጌታ የምንሰጥ ከሆነ ዛሬ ራሳችንን ለእሱ የምናስገዛ ከሆነ ጌታ በእኛ ህይወት ውስጥ የሚያደርገው ነገር አለ። አንደኛ መታዘዝ ነው። ዮሐንስ ወንጌል ምዕራፍ 14:15 ላይ እንደዚህ ይላል፣ ላንብብላችሁ። ብትወዱኝ ትእዛዜን ጠብቁ። ቅድም አንብቤላችኋለሁ። ትወደኛለህ ወይ ያለው ጌታ ኢየሱስ ክርስቶስ ጴጥሮስ እንደምወድ አንተ ታውቃለህ ብሎ ሲናገር የሰጠው ትእዛዝ አለ ብያቸዋለሁ። ትእዛዜን ጠብቁ። ምን የምትሉኝ ከሆነ የምትወዱኝ ከሆነ ፈቃድህን ራስህን ለእኔ ካስገዛህልኝ ትእዛዜን ጠብቅ። መውደድን የማውቀው በዚህ ነው። ጌታን መውደድሽን የሚያውቀው ጌታ የሰጠሽን ትእዛዝ ስጠብቂ ብቻ ነው። ብትወዱኝ ምን በሉ አለ? ትእዛዜን ጠብቁ። ራሳቸውን ያስገዙ ደቀ መዛሙርቶች ራሳቸውን ያላቸውን ንብረታቸውን ሀብታቸውን ቤታቸውን ትተው የተከተሉት ደቀ መዛሙርቶች ትእዛዙን ይጠብቁ ነበር። ዮሐንስ ወንጌል ምዕራፍ 21 ላይ ጌታ ኢየሱስ ክርስቶስ ለጴጥሮስ የሰጠው ነገር ያንን በጎችን አሰማራ፣ ግልገሎችን ጠብቅ፣ በጎችን ጠብቅ አሰማራ ሲለው ያንን ትእዛዝ ተቀብለው እስከ መጨረሻው ድረስ ተዘቅዝቆ እስኪሰቀል ድረስ ያደረገው የጌታ የኢየሱስ ክርስቶስ ደቀ መዝሙር እንደሆነ ራሱን በፈቃዱ ስለሰጠ ነው። ወገኔ፣ ዘመዴ፣ ሀብቴ፣ ንብረቴ የሚለው ነገር አልነበረውም። ትቷላ። ኢየሱስ ምን ብሏል? ወዶታል። በእርግጥ ኢየሱስን እንወደዋለን? እስቲ ትእዛዙን እንጠብቀው። ትእዛዙ ውስጥ ፍቅር እንጂ ጥላቻ የለም። ትእዛዙ ውስጥ በቀል የለም። የእሱ ትእዛዝ ውስጥ የሚሰብከው የበላይነት የለም። የሚሰብከው የበላይነት የዘር ምናምን ነገር የለውም። ትእዛዝ ውስጥ ያለው ፍቅር ነው። ትእዛዛቶች ሁሉ ሲጠቀለሉ በፍቅር ነው። ህግ ሁሉ ሲጠቀለል በፍቅር ነው። ፍቅር ነው። ኢየሱስን የመውደዳችን ዋናው ትእዛዙ ፍቅር በእኔና በእናንተ ህይወት መገለጡ ነው። ያንን ፍቅር ትእዛዙን ካልጠበቅን ልናገኘው አንችልም። ሁለተኛው ፍቅር ይኖራል ያለን ዮሐንስ እዚህ ዮሐንስ 13 ላይ ዮሐንስ 13:34-35 ላይ እንደዚህ ይላል፣ ላንብብላችሁ። እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ ሰጣችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ ምኔዎች ናችሁ አለ። ደቀ መዝሙሬ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። ምን መሆናችሁን ሲታይ ፍቅር መገለጥ ሲጀምር የክርስቶስ ኢየሱስ ደቀ መዝሙር መሆናችን ሰዎች ሁሉ ያውቃሉ። ዛሬ ቅድም ብያቸዋለሁ፣ ክርስቲያን የሚለው አይደለም የክርስቶስ ደቀ መዝሙር አለ ወይ ብዬ ክርስቶስ ተከታይ አለ ወይ ብዬ ፈልጌ ያጣሁበት ዘመን ቢኖር ይሄ ዘመን ነው። ለምን ቢባል የሚታይ ፍቅር የለም። በጥላ ሰው ሁሉ በጥላቻ ውስጥ ነው ያለው። ጭፍን በሆነ ጥላቻ ውስጥ ነው ያለው። በጣም በሚያሳዝን ሁኔታ ውስጥ ሰው ሁሉ በዘረኝነት ውስጥ ነው ያለው። አምነናም በጣም ክርስቲያኖች ናቸው አገልጋዮች ናቸው የምንላቸው ሁሉ በአንድ ዘር ውስጥ፣ በአንድ ጥላቻ ውስጥ፣ በአንድ አመፅ ውስጥ፣ በአንድ ክፋት ውስጥ ተይዘው ነው ያሉት። ያንን መጋረጃ አውጥቶ የሚጥለው በክርስቶስ ኢየሱስ ፍቅር ውስጥ ሲኖሩ ብቻ ነው። እርስ በርሳችሁ የኔ ወገን የምንለው ደቀ መዝሙር ቅድም ብያቸዋለሁ፣ ሁሉን መተው አለበት። ደቀ መዝሙር የክርስቶስ ደቀ መዝሙር መሆናችን እንዳልሆን የሚያሳየ ምልክቱ ምንድን ነው ሲባል የሚታይ ፍቅር የለም። እርስ በርስ የሚታይ ፍቅር የለም። ይገርመኛል። እኛ ከሌላ ብሔሮች ጋር ከሌሎች ዘገዝ በቋንቋ ከማንመሳሰላቸው በመልክ ከማንም
ሰዎች ጋር እየኖርን ነው። የምሰራበት መስሪያ ቤት በጣም የሚበዙት ሜክሲካኖች ናቸው የሚበዙት። የክርስቲያን ድርጅት ውስጥ ነው ሜክሲካኖች ይበዛሉ። ጥቁሮች አሉ፣ ነጮች አሉ። በጣም የሚገርመኝ ሁላችንም ግን ተቻችለን እንኖራለን። እኛ ግን አንድ ምድር ላይ አንድ አፈር ላይ የበቀልን ሰዎች እርስ በርሳችን እንደንትን እንባላለን። ሰው ሀገር እየኖርን ከተለያየ ሀገር ሰዎች ጋር እየኖርን ምነው እርስ በርሳችን ምኖር አቃተን? ምን አለበት መንቃት ያቃተን? ዲያብሎስ የዘራውን ክፉ ዘር መቃወም ለምን አቃተን? ለምንድነው ጉልበት ያጣ ነው? በአንድ ነገር ላይ ለምንድነው የቆም ነው? ለምንድነው ስታክ ያደረግ ነው? ይሄ እኮ አምናም ሲነገር የነበረ ነው፣ ካቻምናም ሲባል የነበረ ነው። አህ ትውልዱ በአንድ ነገር ላይ ቆመዋል፣ ስታክ አድርጓል። በጥላቻ በዘር ጥላቻ ውስጥ ውጣ የእግዚአብሔር ሕዝብ። ይልቁኑ ደቀ መዝሙር ልትሆን ተጠርተ ተከተለኝ ተብለ ጥሪ የደረሰ ትውልድ የክርስቶስን ፍቅር እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ ነው ያለን። ምን ማ ቢኖራችሁ ፍቅር ቢኖራችሁ እርስ በርሳችሁ ፍቅር ቢኖራችሁ እየተባላችሁ እየተነካከሳችሁ በዚህ ደቀ መዛሙርቴ መሆናችሁ ይታወቃል አይደለም ያለን ጌታ። ፍቅር ቢኖራችሁ ምነው ወንድሜን የማፈቅርበት ፍቅር አጣሁኝ? ምነው እህቴን የማፈቅርበት ፍቅር አጣሁኝ? ከሌላው ዘር ጋር ከሌላው ቋንቋ በማንግባባበት ምንም ብሔራችን ከማይገናኝ ሰዎች ጋር እየኖረን ምነው ከወገኔ ጋር መኖር አቃተኝ? ምነው ከወገንህ ጋር መኖር አቃተ? ምነው ከወዳጅህ ጋር መኖር አቃተ? አብረ ከበላኸው ከቆረስከው ማዕድ አንድ ከሆነ የምትበላው እንጀራ አንድ ከሆነ ትውልድ ጋር ምነው መስማማት አቃተ? ይልቁንም የእግዚአብሔር ቤት ነን የምትሉ ሰዎች፣ ክርስቶስን እንከተላለን የምትሉ ሰዎች የወንጌልን እውነት አትሸቃቅጡት። የወንጌል እውነት የሚናገረው እርስ በርሳችን በፍቅር እንድንኖር እንጂ አንዱን እየጠላ የራስህን ነገር እንድታጎናብት ወይም ደግሞ ከፍ አድርገህ አድምቀህ እንድታሳይ አይደለም። ሶስተኛው የሚያደርገው ብዙ ፍሬ እንድናፈራ ያደርጋል። ይህም ዮሐንስ 15 ላይ የክርስቶስ ደቀ መዛሙርቶች ብዙ ፍሬ አፍርተዋል። ይታዘዙ ነበረ፣ በፍቅር ይኖሩ ነበረ። በፍቅር ከመኖራቸው የተነሳ ያላቸውን ነገር ምንም የኔ የሚሉት ነገር አልነበራቸውም። እያመጡ እርስ በርሳቸው ይሰጡ ነበረ፣ ይካፈሉ ያካፍሉ ነበር። ችግረኛ በመካከላቸው አልነበረም ነበር የሚለው እግዚአብሔር ቃል። ምንም ችግረኛ አልነበረም። ዛሬ ችግረኞች አልበዙም እንዴ? ጩኸታቸው የበዛ ሰዎች አንሰማም እንዴ? በምድራችን ዋይ ዋይ የሚሉ ብዙ ረሃብተኞች አያስለቅሳችሁ? ስታዩት ያንን ዋይ ዋይ የሚያሰኛቸውን የህዝባችን ራቁታቸውን ባዷቸውን አንጀታቸው ተጣብቆ መሬት ላይ ድፍት ብለው ስታዩ፣ እኛ ግን ሀብትና ንብረታችንን ውርርስ እናደርጋለን። በባንክ ያጠራቀምነው ገንዘባችንን ከአንዱ ወደ አንዱ እናሸጋግራለን። ይሄ አይደለም ወንጌል። ይሄ እውነት አይደለም። ይሄ የክርስቶስ እውነተኛ ደቀ መዛሙርት የሚያደርገው ህይወት አይደለም። እነግራቸዋለሁ፣ ይሄ በክርስቶስ የክርስቶስ ወንጌል የገባው ሰው የሚያደርገው እውነት አይደለም። አይደለም። ብዙ ፍሬ እንደምናፈራ ዮሐንስ 15:8 ላይ ነግሮናል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል። ዛሬ ፍሬ ማፍራት አቅቶናል። ያፈራ ነው የጥላቻ ፍሬ ነው። ያፈራ ነው የዘረኝነት ፍሬ ነው። ያ ደግሞ የዘራ ነው ዘር ምን ስለሆነ? ክፉ ዘር ስለሆነ። ከክፉ ዘር ውስጥ መልካም ፍሬ አይጠበቅም። ከክፉ ዘር ውስጥ መልካም ነገር አይጠበቅም። ለምን ሲባል ዘሩ ክፉ ከሆነ ክፉ ነው የሚያበቅለው፣ ዘሩ መልካም ከሆነ መልካም ነው የሚያበቅለው። መልካም ነገር ብንዘራ መልካም ነገር ነው የምናጭደው። እነግራችኋለሁ፣ እስቲ መልካም ነገር ዝሩ። ብዙ ፍሬ እንዲኖረን ትፈልጋላችሁ? በብዙ መልካም ፍሬ መታወቅ እንፈልጋለን? እንዲህ ያላቸው በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምን ይሆንላችኋል። ከዛ በኋላ ቁጥር 8 ላይ ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል። የእግዚአብሔርን ክብር አይደለም ማየት የምንፈልገው? አባታችን እግዚአብሔር እንዲከብር። እግዚአብሔር ወይ አንተ ክብርን አይደለም የምንፈልገው? ምንለው እስቲ እግዚአብሔር እንዲከብር እኔና እናንተ ብዙ ፍሬ እናፍራ። የምናፈራው የጥላቻ ዘር ሳይሆን የጥላቻ ፍሬ ሳይሆን የክፋት ዘር ሳይሆን የፍቅር፣ የመልካም፣ የአንድነት፣ የመተሳሰብ፣ የመያያዝ፣ የመደጋገፍ፣ የርህራሄ ዘር እንዝራ።
ጌታ ሆይ ጌታ ሆይ ጌታ ያው ብሎ ብቻ መጥራት ብቻ በቂ አይደለም። እሱ የክርስቶስ ደቀ መዝሙር መሆናችንን ያሳይም፣ የእሱ ተከታዮች መሆናችንን ያሳይም። በጣም የሚያስፈራኝና የሚያስደነግጠኝ ማቴዎስ ወንጌል ላይ ምዕራፍ 7 ላይ ጌታ ሆይ ሲሉ ነበር፣ አጋንንትን በስም አላወጣንም ምናምን ሲሉ ነበር። ሌላኛው ቤተ እምነት እኛን ነው እንደሚጠቅሱን፣ እነሱ ናቸው ሐሰተኛ ጌታ ሆይ ይላሉ፣ አጋንንትን አስወጣን ይላሉ፣ በመጨረሻ ግን አላውቃችሁም ይላቸዋል ብለው የሚሉት እኛን ነው። እኛ ደግሞ ሌላውን እንላለን። ዋናው ግን የእግዚአብሔር ቃል ሲነግረን ማንም ጌታ ሆይ እያለ ግን የእሱ ደቀ መዝሙር ሆኖ እሱን በመታዘዝ በፍቅር የማይኖር ብዙ ፍሬ የማይፈራ የክርስቶስ ደቀ መዝሙር አይደለም። እሱ መጨረሻው ምንም ጌታ ሆይ ብንል የመጨረሻው ወደ ሲኦል እንደሚሆን ቃሉ ነግሮናል። ሉቃስ 6 ላይ ግን ያለውን አንብብላችሁና በዚህ ጨርሳለሁኝ። ሉቃስ 6 ላይ ከ46 እስከ 47 እንደዚህ ይላል፣ ለብዙዎቻችን የክርስቶስ ኢየሱስ ደቀ መዝሙር ለመሆን አቅቶን ድካሙ ስላለን ማለት ነው። ግን ምን እንላለን? ጌታ ሆይ እንላለን። እንደዚህ ይላል፣ ስለምን ጌታ ሆይ ትሉኛላችሁ የምለውን አታደርጉም? ወደ እኔ የሚመጣ ሁሉ ቃሌን ሰምቶ የሚያደርገው ማንም እንዲመስል አሳያችኋለሁኝ። ቤት ስሰራ አጥልቆ የቆፈረ በአለት ላይ የመሰረተ ሰውን ይመስላል። ምን ያለ? ቤት ሲሰራ አጥልቆ የቆፈረ በአለት ላይ የመሰረተ ሰው ይመስላል። ጎርፍ በመጣ ጊዜ ወንዙን ያንን ቤት ገፋው፣ በአለት ላይ ስለተመሰረተ ሊያናውጠው አይቻለም። ስለምን ጌታ ሆይ ትሉኛላችሁ? እኔ የምላችሁን አታደርጉም። ጌታ ነው ይህንን ያለው። በጣም ጌታ ሆይ እያልን እንጮኻለን፣ ግን እሱ የሚለን አናደርግም። አለማድረጋችን ደግሞ ውጤቱን ሲያሳየን ቀጥሎ ስታነቡ ሰምቶ የማያደርገው ግን ያለ መሰረት በምድር ላይ ቤቱን የሰራ ሰው ይመስላል። ወንዙም ገፋ፣ ወዲያው ወደቀ፣ የዛ ቤት አወዳደቁ ታላቅ ሆነ። ሰምቶ ምንም አይል የማያደርግ ሰው ጌታ ሆይ ማለታችን ትርጉም የለውም። እስቲ እሱ የሰማ እሱ የተናገረውን ሰምተን እናድርገው። በዛን ጊዜ ጎርፍ ቢመጣ ማዕበል ቢመጣ አንወድቅም። ለምን? መሰረታችን ያደረግነው እሱን አለቱን ክርስቶስን ስለሆነ በሰማነው በእግዚአብሔር ቃል ስለሆነ በሰማነው በእሱ ድምፅ ስለሆነ በሰማነው በእሱ ቃል ስለሆነ። ዛሬ ግን ጌታ ሆይ ከማለት ባሻገር ለመታዘዝ እንኳን ፈቃደኞች አይደለንም። እንደውም ወንጌሉን ወደ ጎን አስቀምጠን እባክህ እሱን ተወው፣ ጊዜያዊ ነው፣ ተወው፣ ግን አሁን የምፈልገው እንደዚህ ነው እንላለን። እውነቱን እንገራችሁ፣ የሚመጣው ጎርፍ ይዞን ይሄዳል እንጂ የሚመጣው ወጀብና ማዕበል ይዞን ይሄዳል እንጂ ምንም ከጌታ ዘንድ ምንም ነገር አናገኝም። እስካልሰማነው ድረስ ና ተከተለኝ ልጄ፣ ና ተከተለኝ ብሎ የጠራንን ጌታ እሱ የሚለንን ካልታዘዝነው በስተቀር የእሱ ደቀ መዝሙር ለመሆን በፍቅር እስካልኖርን ድረስ የእሱ ደቀ መዝሙር ለመሆን እሱ የሚለንን ነገር ሁሉ እስካላደረግን ድረስ ፈውስ አይመጣም፣ ለውጥ አይመጣም። ስለዚህ እውነተኛ ደቀ መዝሙር መሆን ትፈልጋለህ? የክርስቶስ ተከታይ መሆን ትፈልጋለህ? በምድራችን ሰላም እንዲሆን በህዝባችን መካከል ሰላም እንዲሆን ትፈልጋለህ? እስቲ ጌታ የሚለንን ነገር እናደርግለት። ምንድነው ጌታ ከኔ የሚፈልገው? ምንድነው ጌታ ከአንቺ የሚፈልገው? ምንድነው ጌታ ከእያንዳንዳችን የሚፈልገው? ምንድነው የሚፈልገው? እየጠበቀ ያለ ጌታ ምንድን ነው? እኔና እናንተ አንድ ነገር ላይ አስተካርገን የቆምን፣ እሱ ግን እየጠበቀን ያለ እየሰራ ያለ ጌታ በእያንዳንዳችን ህይወት ሊያደርግ የፈለገው ነገር እያለ እኔና እናንተ ቆምን አንንቀሳቀስ ያለበትን ነገር ወደ ጎን እንተወና ጌታ የሚለንን እንስማ። ጌታን የተከተሉ ሰዎች ፍጻሜያቸው ወደ ገደል ሳይሆን ወደ ገነት ነው። ወደ ሲኦል ሳይሆን እሱ ወዳለበት እቅፍ ውስጥ ነው። ተከተለኝ ያለን ጌታ ሰዎችን እየተከተልን ገደል እንድንገባ አይደለም። ተከተለኝ ያለን ጌታ እሱን ተከትለ ነው ወደ ክብር፣ ወደ ሞገስ፣ እሱ ወዳለበት ወደሚገኝበት ስፍራ ሊያደርሰን ስለሆነ እሱ የሚለንን እንስማ። ይሄ ነው ያለኝ መልእክት። ክርስቶስን እንከተለው። ከዘረኝነት ውስጥ ውጡ፣ ከአድመኝነት ውስጥ ውጡ፣ ከስድብ ውስጥ ውጡ፣ ከጥላቻ ውስጥ ውጡ፣ እኔ እበልጣለሁ ከሚል ነገር ውስጥ ውጡ፣ ከእኔነት መንፈስ ውስጥ ውጡ። እግዚአብሔር የሚለንን እንስማ፣ እግዚአብሔርን እንታዘዘው። ለምድራችን ፈውስ፣ ለህዝባችን ፈውስ ያለው በእግዚአብሔር እጅ ነው፣ ሌላ ከማንም አይመጣልንም። ጌታ ኢየሱስ ይባርካችሁ። ይሄ ነው መልእክቴ።
አስተላልፉት፣ ሼር አድርጉት። ጸጋ ይብዛላችሁ።